ሰላም ውድ የቤተሰብ ፕሮግራም ተከታታዮቻችን እንደምን አላችሁ? ዛሬ እንግዲህ ቤተሰባችንን ፍለጋ በመሃል ፒያሳ አራዳ ጊዮርጊስ ተገኝተናል። እዚህ ተገኘነው ያለምክንያት አይደለም። የዛሬ ቤተሰባችን ይህንን ስፍራ እንዲሁም ሌሎች የፒያሳ መንገዶችን ቤቱ አድርጎ ለአመታት የኖረ እኛ ለስራዎቹ እኛ ስናውቀው የአምስት አመት ወይም የሰባት አመት ልጅ ነበር። ዛሬ ግን ወጣት ሆኖ አግኝተነዋል። ማን ነው? እንተዋውቀውና ተመልሰን እንገናኛለን። ቆንጆ ልጅ አይደለም የወለድ ነው? መወለድ እዚህ ይለኛል። ፍቅር እኮ ነው ልክ እንደ ስምህ። ሳፈቅርና ሲከፋኝ ደም ጠጣ። በዚህ ቄስ ደግሞ ምን አለሽ? ታዲያ በለጠን አውቀዋለሁ ልትይ ነበር ድሮስ? ማን ይላል በአንድ ሳምንት ጊዜ ውስጥ ይህን ቤት መልቀቅ አለብኝ። እኔ ደግሞ ብቻዬን እሞታታለሁ። አበደች። ያው ቆይ፣ ብቻዬን መንገድ ላይ መታየት ውስጥ ጥሩ ነው? እኔ የሰው ትዳር አለ። አንቺ መለወጥሽ ነው? ለምንድን ነው ወንዶቹ እንደዚህ የሚያፈጡብኝ? ግን አላቅሽም መሰለሽ። ከመቼ ጀምሮ ነው ጨዋንሽ? ለምን ነው ምሽታ ተባለሽ? ገና ልጅ ሳለሁ ከእድሜ በላይ የሆኑ ሀሳቦችን የምትነግረኝ እናቴ ምስራቅ ነበረች። በኔ ህይወት ቀዳዳ ብትገባ አገርህን ታያለህ። በፊልሙ ላይ እንደተመለከትነው እዚህ ፊልም ላይ ሲታወቅ የአምስት ወይም የሰባት ዓመት ልጅ ነበር። ይህ ፊልም በኢትዮጵያ ሁማ አዋርድ ከአምስት በላይ ሽልማቶችን እንደወሰደ እናስታውሰዋለን። በምርጥ ትወናና በብቃቱ የተመሰከረለት ልጅ ነው ዳኒ። እንግዲህ እዚህ ቦታ ላይ ተቀጣጥረናል። ወደዚህ ከመምጣቴ በፊት ስልክ ተደዋውለን ነበረ። ያገኘኛል ብዬ ተስፋ አደርጋለሁ። እኔም ዞር ዞር ብዬ እፈልገዋለሁ ማለት ነው። እዚሁ ቦታ ይንሳለቅ እንደምንገናኝ ተስፋ አደርጋለሁ። እንዴት ነህ? እንኳን ደህና መጣ። እንዴት ነህ? እንግዲህ የተቀጣጠርንበት ቦታ ተገኝቻለሁ። ቀድመኝም ከሆነ ቀድሜም ከሆነ አላወቅኩም። የተደዋወል ነው ያው ጠዋት ላይ ስለነበር ማለት ነው። በጣም ትልቅ ልጅ ሆነሃል። እኛ የምናስታውስ ያው ሎሚሽታ ፊልም ላይ እኔ በዛ ነው ያወቅኩት። ብዙዎቻችንም እዛ ልጅነት እድሜ ላይ ስለነበረ ነው የምናውቅ። አሁን በጣም ጎልምሳል፣ ተቀይረሃል፣ ደስ ይላል። ህይወት እንዴት ነው? ያው ትንሽ ከብዳል። ያው ምንም ነገር ሳትጎጂ ወይም ደግሞ ሳትከፊ ታድጋች የሞከርኩ ነው የጣርኩ። ዳኒ እንግዲህ እዚህ ቦታ ጋር ተገናኝተናል። ብዙ የልጅነት ትዝታዎች እንደሚኖሩ እንደምናወጋ ተስፋ አደርጋለሁ። ስለዚህ አረፍ ብለን ለምን አንጫወትም? ለምን እዚህ ቦታ ተገናኘን? ለምን እዚህ ቦታ ቀጠርከን? እና መሰል ነገሮችን የፒያሳ ትዝታዎች የፒያሳ ጎዳናዎች ለአንተ ሰፈር ብቻ ሳይሆኑ መኖሪያዎች የሆኑ ለአመታት ኖረበታል እና የተለየ ትዝታ እንደሚኖር ተስፋ አደርጋለሁ። አሁን ላይ ደግሞ ሙዚቃ ውስጥ እንዳለ ነግረኸኛል። አረፍ ብለን እናውራ። ስለሰጠሽኝ አመሰግናለሁ። ፈርስት እኔ ወደ ጎዳና አልወጣሁም። ትውልዴም የተወለድኩትም ጎዳና ላይ ያው ያለንበት ወሩስ ያው አደባባዩ ጋር እዛ ነበር የምንኖረው ሸራ ቤት ሰርተን ከእናቴ ጋር ባዘው። እናቴ አይነ ስውር ነች፣ ግን ስልሽ እኔ ነች ብዬ ማለት ፈራ ነበር ከዚህ በፊት። አሁን ግን አንዳንዴ ታሪክሽን ዋጥ አድርገሽ መያዝ ጉዳት ነው እና ወደ ውጭ አውጥቼ ለህዝብ ላካፍለው እኔ ማነኝ የሚለውን ነገር ለሰው መናገር አለብኝ። ይሄ የመጀመሪያ አይደለም፣ ሁለተኛ ጊዜ ነው ለሰው ሳካፍል ይህን ነገር እና ጎዳና ላይ የተወለድኩት ከተወለድኩበት ቀን ጀምሮ እስካሁንም አሁንም ያለሁት ጎዳና ላይ ነው። በእርግጥ ግን የተወለድኩት ገና ቀን ነው። ገና ዕለት? አዎ የገና ቀን ነው የተወለድኩት። ከሌሊቱ 9 ሰዓት ነው። 9 ሰዓት? አዎ። እና እዚህ አኬን ቤት ውስጥ አድርገኝ የተወለድኩት። በጣም ደስ የሚለው ነገር እዚህ መንገድ ላይ ነው ሰው ያዋለ። እዚህ ጊዮርጊስ? አዎ። እና ሸራ ቤት ሰርተን ነበር የምንኖረው። እህት ነበረች ምናምን ነገር እና የኔ ታላቅ እህት አዋሳ ዩኒቨርሲቲ ተማሪ ነበረች። እናቴ ደግሞ እዚሁ አዲስ አበባ ላይ ያው እንደምታውቂው ድሮ በየመጠጥ ቤቱ ማሲንቆ ነበር፣ በየመጠጥ ቤቱ ዜማ ነበር እና እኔን ትታ መሄድ አችልም ነበር። እኔን ይዛኝ ነበር እየሄደች በማሲንቆ ብር የምጠይቀው። እጇን ዘርግታ መለመን አትፈልግም ነበር እና ሁሌ ደግሞ በቃ ደስተኛ እንደሆን ነው የምትፈልገው እኔ እና ይህን ዜማዬን ይህንን የኔን ማንነት እየሰማ እያየህ እደግ ብላን ያሳደገችኝ ነው።
ስትጫወት ሙዚቃ ስትጫወት በየመጠጥ ቤቱ አንተና ዝላ ነበር የምትጫወት? አዎ እሄድ ነበር አብራትና በጣም ከመወድላት ነገር በጣም መወድላት እሷን ከማጣቴ በፊት ተመታይ ነበር በጣም ስለዚህ ትንሽ መጠጣ ነበርና እኔ ነኝ መጠጣ ሸቅዬ ብር እንደምንም ተቀባብዬ ማታ ማታ ይዤ እመጣለሁ አለበለዚያ ቆለጠጥ ነበር ምናምን አይነት ነገር ነው በጣም ነበር የምትወደኝ የሆነ ላይፍ ስለዚህ ተመታኛለች የሆነ ታስከፋኝ ትችላለች ያኔ ሳይሆን ግን አሁን ነው እኔ እሷ መምታቴን አፈቀኝና የገባኝ ሳጣት ግን ሁሌ የምትለኝ አንድ ነገር አለ ስትመታኝ የልጄን ፊት ነክቼ ልውቆ መልኩን እንዴት ልውቆ ትለኝ ነበር አንተ ስታለቅስ ነው ፊትህን የምነቀው አንተ ስታለቅስ ነው ማባብልህ ትለኝ ነበርና አንድ ነገር ላይ ስሳሳት አንድ ነገር ዱላ ነው አንድ ነገር ላይ ስሳሳት አንድ ነገር ዱላ ነው እነዛ ዱላዎች የኔ መስፈርቶች ናቸው መንገዴ ለውቴን መቀየርበት እንደዛ ነገር ነበርና ለእናቴ በጣም ክብር አለኝ ለእንደዚህ አይነት እናት ክብር ጠርቶ ነው እንጃ ህይወት ያንሳታልና እንደዚህ አይነት እናት ያላቸው ሰዎች ካሉ ምናልባት ደግሞ እናታቸውን የሚንቁ ወይ ምናልባት እናታ በእናታቸው የሚከፉ ሰዎች ካሉ ጊዜው አሁን ነው ልክ ነህ ዳኒ ምናልባትም እናት ተጠንካሪ አንተ ላይ ተጋባው ይመስለኛል የሙዚቃ ወይም የጥበብ ነፍሷ ብቻ ሳይሆን ጥንካሬዋንም ወስዳል ብያስባለሁ እኔ እዚህ ቦታ ላይ ረጅም ጊዜ ወደ 14 15 አመት ያህል ኖርሃል እንደው ግን እህትህ አብርሃም ነበረች ወይስ ከስንት አመት ድረስ አብርሃም ነበረች እህቴ እኔ አንዴ ነው በህይወት ያየኋት እሱም ደግሞ በ6 አመት የመጣ ነበርና እና በአጋጣሚ ደግሞ እህታችን አዋሳ ዩኒቨርሲቲ ለትምህርት ወጣ ነበር አልነበረችም ከኛ ጋር እኔ ከእናቴ ጋር ነበር ነው እና 2006 ነው 2007 ላይ ነው እንደዚሁ ማለት ጋዝ ከ8 ከ9 አመታት በፊት አደጋ ደረሰ የመኪና አደጋና ኤፍኤስአር ነው የገባብን እዚህ ሸራቤ ሰርተን ነበር ምን ነው እና ያኔ ነው እናቴን ያጣኋት ወላጅ እናቴን ያጣኋት ያው እኔ በቦታው አልነበርኩም ለሷ ትርፍራፍ ምግብ ላመጣ ሄጄ ነበር ያኔ ቡሊ ነው የምንበለው ስመጣ ያየሁት ነገር ግን አደጋው ነው ተገኘ እኔ ማጣኋት በዚህ አይነት መንገድ እንግዲህ ወደ ፊልሙ ከመምጣት ዳንዬ እናትህ ጊዮርጊስ ፒያሳ ወይም በጣም ታዋቂ ዝነኛ የሆነች ካራክተር ተጫዋች ነች ስለዚህ ላንት ያስተላለፈች ጥንካሬ ከማንነቷ የመጣ ነው እጇን ዘርግታ መቀበል አትወድም ነበር አትፈልግም ነበር ራሷን በሙዚቃ ውስጥ አድርጋ ያለፈች ጠንካራ እናት ስለሆነች የሷ ልጅ በመሆን በጣም ልትኮራ ይገባል ነፍሷን ባጠደገነት እግዚአብሔር ያኖረው አንተም ቆንጆ መንገድ ይዛሃልና በዚሁ እንድትቀጥል ደግሞ ያኔ ትልቅ ምኞት ነው ወደ መጀመሪያ ፊልም እንምጣና የመጀመሪያ ፊልምን ካስት ስትደረግ ዶክመንተሪ ይመስለኛል ከሎሚ ሽታ በፊት እዚህ ስለዛ ነገርን እንዴት ካስት ተደረግ ምንድን ነው ፊልም ያኔ እንኳን ካስት የተደረኩት እናቲን ካጧት በኋላ የሆነ ሌላ ነገር ውስጥ ገብቼ ነበር ስለዚህ ደስተኛ አልነበርኩም ህፃን ነኝ ስለመጎዳት ስለመጠጣት በረኪና ስለምናምን አላቀም ያው ማቀው ሞዶን ሰው እንዳጠው ብቻ ነበር እና በጣም ይከፋይ ነበር ከጎዳ ነበርና ሲስተሬ ወልሽ አጠገቤ ነበረችው እና ለሁለተኛ ሲስተሬ ይዳ ነበር እና አዋሳ ዩኒቨርሲቲ መሄዷን ነው ማቀው ስትመለስ ግን ምን እንደሆነች አልገባኝም ነበርና የልደቷ ቀን ነው እንደዛ ሳምንት ልደቷ ቀርቶ ነበር እኔ በድርጅት ኤምዋይ የሚባል ድርጅት ነበር ያስገቡኝና አዛ ነበር መማረው ብዙ ነገሮች ያሰለጥነኝ ትምህርት ጀመረ ነበር አዎ እና በአጋጣሚ ስትመጣ ሌላ ሰው ነው የመጣችው ስለዚህ እኔ ማላቃት አይነት ከህቴም ውጪ አይነት ነገሩና ቢኔ የመጣችውና ከሳምንት በኋላ ግን ራሱ እንዳጠፋች ተነገረኝ እና ለዚህ ከዛ ድርጅት እንዳልወጣ ተቆጣጠሩ እና ይሄ እንደዚህ እንደዚህ አይነት ላይፎች ካለፉ በኋላ ነው ይሄን ታሪኮች ሲሰማ አንድ ዳይሬክተር ነበር እና ይሄ ልጅ ፈልጓል በቃ ምክንያቱም እኔ ለምፈልገው ካስት ወይ እኔ ለምሰራው ስራ ወሰደኝ ካስት አደረገኝና ወሰደኝና የመጀመሪያ በቃ ሜን ካራክተር አድርጎ አስቀምጠኝና ታሪክህን ሰምቶ ማለት ነው አውና ጎዳና ላይ ያለው ላይፍ እንዴት ነው አሁን እንዴት ነው ያላችሁት ከዚህ በኋላስ እንዴት ነው የምትሆኑት የሚለው አንድ ሰው ከሆነ ስቃይ በኋላ ወደ ሆነ ደስታ እንዴት ነው የሚገባው የሚለው ስራ ነው የተሰራው ዘ ዋይልድ ዩርስ ይባላል የፊልሙ ርዕስ
ከንጀራናቴ ጋር ነበር ምኖር እና አባቴ ነበር። ከዛ ከንጀራናቴ ጋር የነኩሷ በጣም ስታሰቃየ ከቤት 150 ብር ወስጄ እና የሚበላ ነገር አውጥቼ ወጣሁ ከቤት። ፎን ፎን ለወደፊቱ ደሞ ራስን ይችላል ይሰብን ተዳብት መንገድ ይደርስ ይችላል። ሰላም አፍቶ ዮሐንስ ዳንኤል ሳር እንደማደርግ ተርሚያ ኸን ካለ ይዳርጋው አንት ናትካ ጽቡቅ ተርየ አንተ ነይ ተሐድር ስለይማት ዶሚሽታ ላይ ካስቴ ተደረኩት በዮሐላሸት የሚባል ሰው ነው። ዮሐላሸት ማለት በጣም የዋ ሩሩ ለሰው ልጅ ያለው ሪስፔክት ይለያል። ገንዘብ አልሰጠኝ ብር አይደለም የሰጠኝ ሪስፔክት ነው። ልቡን ያካፈለኝ ለኔና በጣም ትልቅ ሰው ነው ለኔ። ባለበት ሰላም ይሁንልኝ እወደዋለሁ። እና ሁሉም ደግሞ ፊልሙ ላይ ሲሳተፍ የነበሩ ሰዎች በአጠቃላይ እንደዚሁም ፌቨር ብዙ ጊዜ ትረዳ ይመጣለች ብዙ ጊዜ ምረድታኛለች። ፌቨር ነው የፊልሙ ባለቤት ነች። እሷን ፕሮዲውሰሯ እሷን ማመሰግናለሁ በጣም። እንዲሁም አብርሃም ገዛኝንም እንደዛው ሁሉንም ማመሰግናለሁ። በጣም ደስ ይላል ዳንኤል። ሌላው ሙዚቃን ጀምራሃል ሙዚቃ ተምራሃል ኪቦርድ እና ድራም እስቲ እሱም ደግሞ ሌላ የፒያሳ ጎዳናዎች ነው ከፋቸው ሌሎች ጎዳናዎች ዞር ዞር ብለን ደግሞ ስለሱ ህይወት እንጫወት። እንግዲህ አሁን ደግሞ ሌላኛው በደንብ ልጅነትን ከምታስታውስበት ወይም አሁንም በደንብ ከምታዝውትራቸው ቦታዎች አንዱ ዶሮ ማነቂያ ተገኝተናል። እስቲ ስለ ዶሮ ማነቂያ ትዝታ ደግሞ ትንሽ ነገር በለን ከሙዚቃ ይወት በል። ዶሮ ማነቂያ ማለት ብዙ ጊዜ ሲከፋኝ ወይም ደግሞ የሄድበት ቦታ ሳጣመጣበት ሰፈር ነው። ከዛም የበለጠ ደግሞ በጣም ምርጥ ምርጥ ሰዎች ያሉበት ሰፈር ነው። በጣም የዋህ ሰዎች ስልሽ መውደቂያ ብታጪ ዶሮ ማነቂያ ለመውደቂያ ትልቅ ቦታ የሆነች ነችና ስልሽ ትልቅ ሰው ወይ ትንሽ ሰው አይደለም አንቺ እዚህ ቦታ ላይ የሚቀበልሽ ሁሉም በየራሱ ልክ ነው ፍቅር የሚሰጥሽና ብዙ ጊዜ ፒያሳ ላይ ስኖር ከሌሎች ሰፈር ይልቅ ለኔ የሚያስደስተኝ ዶሮ ማነቂያ ስለሆነ እመጣለሁ። እዚህ ስመጣ ፊልም ላይ ይችላል ወይም የተለያዩ ነገሮች ልሞክር ይችላል። ግን እንደዚህ የሚያደርግሽ ደግሞ ኦልሞስት የሰው ፍቅር ዶሮ ማነቂያ ፍቅር ነች። ብዙ የሰው ፍቅር አለ፣ ብዙ የዋህነት አለ። ብዙ ገባሽ ብትታመም የሚያነሳሽ አጠገብሽ ያለው ጎንሽ ሰው ነው ይባላል። ያ ግን ውሸት ነው። ብትታመም የሚያነሳሽ ሌላም ሰው አለ። ያን ደግሞ እዚህ ሰፈር ላይ ዶሮ ማነቂያ ላይ ይቻለውና ብዙዎቹን ወዳቸዋለሁ፣ አከብራቸዋለሁ። ለቤተሰቦች አድርጌ አስባቸዋለሁ። እንደነገርኩሽ ቤተሰብ የለኝም። ቤተሰብ ብዬ ማስበው የቀረበኝንና አብሮ ያለውን ወይም ደግሞ ለእኔ ብሎ የሚለፋውን ስለሆነ እነሱ ልክ እንደ ቤተሰቦች አያቸዋለሁ። እና ራበኝ ጠማኝ ምናምን ብዬ አላቅም ሰፈር እያለሁ ምንም ነገር። ይሄ ሰፈር ማለት ባጭሩ ልብስ ካለሽ ልብስ ሻሲዘሽ የምትለይበት ሰፈር ነው። ኦልሞስት በቃ ሁሉ ነገር ማለት ነው። ገባሽ አይደለ? ከሌለሽ ደግሞ ብድር የምትለይበት ሰፈር ነው። እና በጣም ደስ የሚል ሰፈር ነው። እና እዚህ ሰፈር ላይ ነው የኖርኩት። ይሻላል ከዛ ጀምሮ እያየሁኝ ነበረ ከጫፍ ጫፍ። አንድ ምን እየጠራ ሰላም የሚል በርካታ ቤተሰቦች ነበሩ። እና እውነት ነው። እስኪ ስለ ሙዚቃ ህይወት ደግሞ አረፍ ብለን እዛች ጋር ቡና እየጠጣን እናውራ። እንዴት ጀመርክ? መቼ ጀመርክ? ምን ያህል ጊዜ ተማርክ ሙዚቃ የሚለውን ነገር? ድራምና ኪቦርድ የተማርኩት ወክማ ነው። ግን ኦልሞስት አሁን በሰዓት እየገፋሁበት አይደለም። ታለንቱ ግን እጄ ላይ ነው እኮ። ምን ያህል ጊዜ ተማርክ ድራም ኪቦርድም? አንድ ላይ ነው ኮርስ የሚሰርኩ የነበረው? አይ የሚሰርኩ የነበረው ምን ያህል ጊዜ ተማርኬበት አለው። ድራም አልተመረኩም ግን ያው ቢያንስ ወደ አመት ያህል ተጠግቷል። አንድ አመት ተምራችኋል?
ሰርተበት ታቃለ ወይስ ኪቦርድ ሰርቼበት አሉ ድራም አልሰራው ኪቦርድ ግን ቦሌጋ ሆም የሚባል ጓደኛ አለኝ እና አንዳንድ ሆቴል ይሰራሉ ማታ ማታ ሙዚክ ይሰራሉና ይጠሩኝ ነበር እና አሁን እንደዚህ ብዬ ሳወራ ከዚህ በፊት የሚያቀኝ ሰው ግራ ሊጋባ ይችላል ወቻቱም የሚያቀኝ በዚህ አይነት አቋም አለ መስከን የምትፈልጋቸው ቤተሰቦች እንዳልከው መጀመሪያ ሞዳንተ ቤተሰብ ዛሬ የምጠይቀው ቤተሰብ ማን ነው የማገኘው ቤተሰብ ማን ነው ብዬ ስመጣ ያልከኝም ቤተሰቦች በርካቶች ናቸው ከልጅነት የጀምሮ አብረውን የኖሩ መሀል ፒያሳ አራዳ ላይ የኖርኳቸው በርካታ እህት ወንድሞች አሉኝ ብለኛል እና ለእነሱ ማለት የምትፈልገው አንስተን እንጨርሳለን ማለት ነው ቤታቸው ላሉ ሰዎች የምናገረው እዚህ በመውጣት ምንም አይነት ደስታ የለም ወይ እዚህ በመምጣት ምንም አይነት የተለየ አንዱ ሲወድቅ አንዱ ቆሞ ያይ አንድ ምግብ ይዤ ብቻዬን መብላት አልችልም እነሱን ሰብስቤ ግን ስበላ አንድ ጉርሻ የሚያጠግበኛል ይሄ ላይፍ ፍቅር ነው የሚያሳየው ለኔ የተለየ ነገር የለምና እንደዚህ አይነት ፍቅር በርግጥ ቤት ውስጥም አለ ለልጆች ልነግራቸው ወፈልገው ነው እስቲ አንድ ቀን ከትምህርት ቤት ስትመጡ እናንተ ልጆች አባትና እናታችሁ ምግብ እናንተ አቀርባችሁ እኩል እንብላ መብላቸው እና አንድ ላይ መብላት እንደምትሉ አንድ ላይ መኖር እንደምትሉ ያኔ እዚህ ለመምጣት ጊዜ የማይኖራቸው ፍቅር ይነው ይበዛ ይመጣ በጣም እንዳይሰለች ማለት ማን ይሄን ሐሳብ ላይ ያለኝ በጣም ትላልቅ ሰዎች አሉ ማመስገን ፈልጋቸው ግን ከዛ በፊት በጣም ወዳትና ማከብራት ኤልሳቤት መላኩ ፊልሙ ላይ የሎምሽታ ላይ እናት ሆነ የሰራችው ነች ኤልሳቤት መላኩ ማለት እስካሁን ተረዳኛለች ትልቅ ሰው ነች በጣም ትልቅ አክተር ነች እግዚአብሔር መንገዱን ከዚህ በኋላ ትልቅ አርግ ይፈትላት ከምንም በላይ ለሰው ልጅ ትልቁ ነገር ግሜና ጤና ነው ግሜና ጤናው ይስጣል በጣም አከብራታለሁ ልክ እንደነዚሁም ደግሞ ትላልቅ ሰዎች አሉ ነገሩም የሚያሳሉ ሰውን መርዳት የሚፈልጉ በብር ሳይሆን በቃላት አጣጣገበኝ ያለው ያው ሊረዳኝም የሚፈልግ ሰው ነው እሱም ደግሞ አግኝቻለሁ ብዙ ጊዜ አወራዋለሁ ስለኔ ማንነት ያቃል ነግረዋለሁ እና ከናንተ ጋርም ኮኔክት ያደረገኝ እሱ ነው እና በጣም ማከብረው ቦምቦጋል በጣም ወንዶሎ አጠቃላይ ግን እንዳለ ሁሉንም ህይወቴን ይቀይሩት የኔን ህይወት ይመሩት የኔን ህይወት ትክክለኛ መንገድ ስላስገቡ የፈለጉ ሰዎች እንዳለ ሁላችሁ ሁሉንም አመሰግናለሁ ከነሱ ባሻገር ደግሞ አሁን ደግሞ አንቺን እዚህ ጋር መጥተሽ እዚህ ድረስ ለማድረስ የኔን ማንነት ለሰው ፊት ለፊት ለማጋለጥ እኔ ማን እንደሆንኩ ሰው እንዲያውቅ የረሱኝ እንዳስታውሱኝ ለማድረግ የምታረጊ ጥረት በጣም ትልቅ ነውና በጣም አመሰግናለሁ እንዲሁም ካሜራማኖቹን አመሰግናለሁ በጣም እናመሰግናለን በረንቆይታ ከልብ አመሰግናለሁ